ሶ በዛሬ ቪዲዮ ሰሞኑን ብዙ ቦታ ላይ ሰምታችን ሊሆን ይችላል ኢትዮ ቴሌኮም የተወሰነ ፐርሰንት ያክል አክሲዮን እየሸጠ ነው ያለው እና ያ አክሲዮን በእስልምናችን ብንገዛው ይቻላል ወይንስ ሳይቻልም እንዴት ነው የሚለውን ነገር እንዲሁም ስለ ወለድ የመሳሰሉ ጉዳዮችን በዚህ ቪዲዮ የምንመለከት ይሆናል ሼክ ኤልያስም መልስ ሰጠዋል ፈትዋ ሰጠዋል ማለት ነው እኛ ሙስሊሞች ግዴታ ደግሞ በእስልምና ህግጋቶች ልንመራ ይገባል ማለት ነው ቪዲዮ እስከ መጨረሻው ድረስ ይከታተሉ የድርጅቶችን አክሲዮን ወይም ሼርን ከመግዛት ጋር በተያያዘ በተለያዩ አጋጣሚዎች የሚነሱ تاكي وچالو نا أه بكت تا بچاساي خون بتزواواري وداريبا ويم والد ليا درسو يمي چلو تاقبالات نكاروكو نو بروني زكا اكسيون المقزات سيبال بشاري عاي ميستة يزت بفيق كتابوش لاي شاريكان وكاتيبه يمي سفاو ولون يمي سفاو مالتنو يمي السالتو لازي بانكو ستنگدي يولد بانكس سكوندرس زا تاكترو مسراتو زيوستي كتل مالتنو وشاهده مسكروچو لتلم دو هلت مسكروچ نورال كتتا يولدو مستقابر لاي بايسات تفوراسو بممسكرات ويتنسا ተረግመዋል ምናሉ እንዲያው መልክተኛ ወቃለ ሁም ሰዋ አሰላም አሌይኩም ረህማቱላ ወበረካቱ ያጀማ እንዴት ናችሁ አልሐምዱላ ጅግ በጣም ደህናነኝ ዛሬ እንግዲህ አንድ ቪዲዮ እላችሁ መጥቻለው ሰሞኑን ኢትዮ ቴሌኮም አክሲዮን እየሸጠን ያለው እናም ብዙዎቻችሁ ይህንን ጥያቄ ስትጠይቁ ነበር በኢስላም እንት ይታያል ያን አክሲዮን ገዝተን ብንጠቀም ወይም ደግሞ ያን አክሲዮን ብንገዛው ምንድንነው የሚፈጠረው ማለትም ከሸሪ አንፃር በእስልምናችን ያ ነገር ይቻላል ወይም ሳይቻል የሚባለውን ነገር ብዙዎቻችሁ ስትጠይቁት ነበር እና ክ ኤልያስ አህመድ ለሱ ምላሽ ሰጠዋል ማለት ነው ንሻ አላ ሁላችሁም ይንን ቪዲዮ እስከመጨረሻው መከታተል እንዳትረሱ ወደ ዲዮው محمد رسول الله الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين أما بعد يا درجة أكسيون بتيازة በተለያዩ አጋጣሚዎች የሚነሱ ጥያቄዎች አሉ እና ወደ ዝርዝሩ ከመግባታችን በፊት በቅድሚያ እንደ ጥቅል ሊታወቁ የሚገቡ የተወሰኑ ነጥቦችን ማንሳት ይጠበቅብናል አንደኛው አክሲዮንን መግዛት ሲባል በሸሪ የሚሰጠው ይዘት በፊቅ ክታቦች ላይ ሸሪካን ወይም ደግሞ የሽርክና ስራን አስመልክቶ የተብራራው ርዕስ የሚሰጠው ይዘት ወይም ደግሞ ብይን ራሱ ነው የሚሆነውና። ይህን ማወቅ ተገቢ ነው ምክንያቱም ነገሩን ስናጠና በዚህኛው ምዕራፍ ውስጥ አካተነው ነው የምናጠናው ማለት ነው ይህ ማለት የተለያዩ ሰዎች አንድ ላይ ወይ ሁለቱም ወይም ሶስቱም ወይም ከዛ በላይ የሆኑ ግለሰቦች ገንዘብ አዋተው ትርፍን ለጋራ የሚካፈሉበት ሂደት ነው ያ ሲሆን ደግሞ ትርፉ ቅድሚያ መጠኑ የታወቀ የተወሰነ ሳይሆን በፐርሰንት ብቻ የሚገደብ ነው የሚሆነው ማለት ነው አንዳንድ ጊዜ አንዱ በእውቀቱ እና በልፋቱ ሌላኛው ደግሞ በገንዘቡ ብቻ ስራ እየሰሩ ሊጋሩ ይችላሉ ማለት ነው ዞሮ ዞሮ አክሲዮን ከዚህ ጋር የተያያዘ ነው ሲባል የሚለየው ብቸኛ ነጥብ ያው የሰው ብዛት እና አብዛኛውን ጊዜ ደግሞ ድርጅቶች ከተቋቋሙ በኋላ የሚሸጡ ሼሮች መሆናቸው እንጂ በመሰረታዊ ይዘት ልዩነት የላቸውም። ከዚህ አንጻር በጥቅሉ ስራው ሐላል እስከሆነ ድረስ የአክሲዮን ሽያጭ ወይም ደግሞ አክሲዮንን ገዝቶ ብዙ ሆኖ ከስራው የሚገኘውን ትርፍ መጋራት የሚከለከል እንዳልሆነ ምንም ጥርጥር የለውም ማለት ነው ይህንን ከተረዳን አክሲዮንን መግዛት ሲታሰብ በዛሬው ተጨባጭ ላይ ያሉ ድርጅቶችን ስንመለከት በሶስት ልንከፍላቸው እንችላለን ሶስት መደቦች ላይ እንዳሉ ልናይ እንችላለን ማለት ነው የመጀመሪያው ሙሉ ለሙሉ የተፈቀደ የስራ መስክ ላይ የሚሰማሩ ሆነው ከዋናው ስምሪታቸው ባሻገር ደግሞ የሚሰሩት ስራ ላይ የሚኖራቸው አፈጻጸም ወይም በጎንዮሽ የሚጨምሩትንም ስራና የገንዘብ አያያዝ ስንመለከት በጥቅሉ ሓላል የሆነ ስምሪት ሆኖ እናገኘዋለን ስለዚህ ዋናው መስካቸውም ሓላል ነው ለምሳሌ እንደ እርሻ ሊሆን ይችላል የማይከለከሉ የቤት እቃዎችን ማምረት ሊሆን ይችላል ወይም ከዚህ ውጭ ያሉ ያው የተፈቀዱ ነገሮች እንግዲህ በጣም ብዙ ናቸው እና በዚህ መልኩ የተሰማሩ ገንዘብ ሲያስቀምጡም በወለድ አያስቀምጡም በወለድ አይበደሩም አይበድሩም እና አፈጻጸሙ ራሱ በሓላል ላይ የተመሰረተ ከሆነ እንደነዚህ አይነት ድርጅቶችን አክሲዮን ወይም ሼር መግዛቱ ሀላል ወይም ፍቁድ መሆኑ ምንም ጥርጥር የለውም ማለት ነው ሁለተኛው መደግ ደግሞ የዚህ ተቃራኒ ነው ማለት ሙሉ ለሙሉ ሐራም በሆነ ስራ ላይ በዋነኝነት የተሰማሩ ማለት ነው ለምሳሌ የአስካሪ መጠጥን ፋብሪካ ለምሳሌ አክሲዮን መግዛት ወይ ደግሞ መደበኛ የወለድ ባንኮችን አክሲዮን መግዛት ወይም እንደዚህ ዋና ስምሪታቸው ሐራም ላይ የሆነ ድርጅቶች ይሆናሉ የነዚህን አክሲዮን መግዛት ደግሞ እንደሚታወቀው ክልክል መሆኑ ምንም ጥርጥር የለው ምክንያቱም አንድ ሰው ያው ገንዘቡን በሓላል መስክ ላይ ብቻ ነው መዋል ያለበት አክሲዮን መግዛት ደግሞ ወደፊት በደንብ ነብራራው ትርጓሜው ባለቤት መሆን በሚሰራው ስራ ላይ በቀጥታም ባይሆን እንኳን በተወካይ ማለትም ማኔጅመንት ቦርዱ አማካይነት ያንን መስራትና እና በዛ ላይ መሳተፍ ማለት ነው ስለዚህ የሐራም ስምሪት ላይ የሚገኝን ድርጅት አክሲዮን መግዛት ማለት በዚያ ላይ ቀጥታ መሳተፍ ማለት ነው ከዚህ አንጻር ይህ ክልክል መሆኑም ያው ምንም ጥርጥርም የለውም በዕለማዎች መካከል ውዝግብ የለውም ማለት ነው ሶስተኛውን መደብ ደግሞ ስንመለከት መሰረታዊው ስራቸውና የሚሰማሩበት መስክ የሐላል መስክ ሊሆን ይችላል ነገር ግን ይህ ከመሆኑ ጋር አንዳንድ ጊዜ የሐራም ተግባራትን አብረው ይቀላቅላሉ ለምሳሌ አብዛኛዎቹን የቴሌኮሚኒኬሽን የዓለማችን የሀገራችን ብቻ ሳይሆን የዓለማችን ቴሌኮሚኒኬሽን ድርጅቶችን ስንመለከት ስራው በራሱ ሐላል ነው የጥሪና የኢንተርኔት አገልግሎት ማበርከት በራሱ ችግር የለው ማለት ያው ሰዎች አጠቃቀሙን ያኔ በሐራም ሊያደርጉት ይችላሉ ግን የሚቀርበው አበርክቶ ሐራም እስካልሆነ ድረስ የሰዎች አጠቃቀም እኛን አይመለከትንም። በግለሰብ ደረጃ አንድ ሰው ወደ ሐራም ለመግባት እንደሚጠቀምበት እርግጠኛ ስንሆን ብቻ ከሱ ጋር ግብይት መፈጸም ይከለከላል ግን በጥቅሉ የሐላል ስራ ይሆናል ነገር ግን ችግሩ ምንድን ከዚህ ባሻገር በጎንዮሽ የሐራም ተግባራት ይቀላቀላሉ ለምሳሌ በወለድ ማበደርና መበደር ካፒታላቸውን ለማሳደግ ወይ ደግሞ ገንዘባቸውን አስቀምጠው ከዛ በኋላ ወለድ መቀበል ይሄ ግልጽ የሆነ ሐራም ነው አንዳንድ ሰዎች ይህን ቃላቱን አሳምረው ሊያቀርቡት ይችላሉ ባንክ ማስቀመጥ ብለው ብቻ ሊገልጹት ይችሉ ይሆናል ነገር ግን ትክክለኛው የሸሪዓ መገለጫው ወለድ መብላት ማለት ነው ባንክ አስቀምጦ የባንክ ወለድን መቀበልና ካፒታል ውስጥ ማካተት ማለት ወለድ መብላት የሚለው ትልቁ ክልከላ ውስጥ የሚካተት ነው ማለት ነው እና እንዲህ አይነት ድርጅቶች ደግሞ አሉ እና አንዳንድ እነዚህን ሼሮች ወይም ደሞ أسهم مختلطة، ما مختلطة هي لو تشحال، كلك كله سنو هونو ما انه إنه ااا نديهينت سمسرة عويس مرتعش حالال هونو، نقول كن عندن دافع أصلاً لا حرام تجبرات يميكلك كلو يميكلك كلو درجوش ناس ملكتو، يا تنساوز الجبال، بعنى جنت أو قامو تشولت ناتشوا من ما لتمشلالن، عندن ااا إذا ما ناتشنا على ما وش يهمنا الفكر دوال، بيتلي عندن ديا إسلاماوي ባንኮች የሸሪያ ቦርዶች ይህንን የፈቀዱባቸው ንግግር አላቸው እና ይህንን ሲሉ እነሱ በእርግጥ እንዲህ አይነት ድርጅት ውስጥ መሳተፍ ዋናው አላማው ሀላል ተግባሩ ላይ ለመሳተፍ ነው እና ከዛ ውጭ የሐራም ስምሪቱ የተገደበ ስለሆነ በዛ የተነሳ የሚገኘውን የሐራም ገቢ አውቆ የአክሲዮኖ ባለቤት ባለቤት አስልቶ ወጪ ማድረግ ይኖርበታል ያው እንደ ሰደቃ ሳይሆን ከሐራም ገንዘቡን ከማጥራት አንጻር ይህን ማድረግ አለበት የሚለውን ከማጽናት ጋር ነው እንዲህ የሚሉት ማለት ነው እና እነዚሁም ከዚህ ውጭ ሌሎች ቤቶች ወይም ደግሞ ገደቦችን አስቀምጠው በጠባብ ሁኔታ ፈቅደው እናገኛለን ማለት ነው ነገር ግን ይሄ የጥቂቶች አባባል ነው ሌላው ሁለተኛውና የተሻለው እንደዚሁም አብዛኛዎቹ የዘመናችን ታላላቅ ሊቃውንት የመረጡት አቋም ግን ይህ አይፈቀድም የሚል ነው ወደፊት እንደምናየው ዋነኛ ምክንያታቸው አንድ ሰው በእንዲህ አይነት ሁኔታ ላይ ገንዘቡን ማስገባቱና በቀጥታ እንኳን ባይሆን በተዘዋዋሪ

يهنن أصلاً توال الفول ليلا نيودك مو على ما كف في في قبوبة مجمع الإسلام مجمع الفقه الإسلامي الدولي التابع لمنظمة المؤتمر الإسلامي هين يوم تمسى سياقام وستوال باندا نجارت له لو يفتوى كوميثو تمسى سي فردن يستل الفوت نا هين كالين زند የእያንዳንዱን ማስረጃ በዝርዝር ማየት ባንችል እንኳን ነገሩ ይበልጥ ግልጽ እንዲሆን ለዚህ አቋማቸው መነሻ የሆናቸውን አንዳንድ ማስረጃዎችን ማየት እንችላለን እና የመጀመሪያዎቹ ይፈቀዳል ነገር ግን የተወሰነውን ትርፍ ከይዞታው ነፃ ማድረግ ይኖርበታል ወይም ደግሞ ከሐራም ከመቆጠብ አንጻር ወጪ ማድረግ አለበት የሚሉት አንዳንድ ዕለማዎች አቋም ዋነኛ መነሻ ሓላልና ሐራም በሚቀላቀልበት አጋጣሚ ላሉ ፐርሰንቱ ከታወቀ ሐራሙም ደግሞ ፐርሰንቱ ከታወቀ አንዳንድ ዕለማዎች ገንዘቡ ቢቀላቀል እንኳን በመጠን እኛ ለይትን ስለምናውቀው ሓራሙን ወጪ ማድረግ እንደሚቻል ተናግረዋል ብለው አንዳንድ የድሮ ዕለማዎች ንግግር ዋቢ አድርገው ያቀርባሉ ማለት ነው ጠብአን የድሮ ዕለማዎች ይን ሲሉ ሙሐረም ሊዛት የሆነውን አይደለም ለምሳሌ እንደ ከምር አይነት ንብረት ወይ ደግሞ እንደ ሞተ እንስሳ ስጋ አይነት ንብረት ሳይሆን ከዚህ ውጭ

ይህንን ጥፋት ጥፋት ብሎ አምኖ ተውበት አድርጎ ተውበቱ የሚሟላበትን መንገድ ሲገልጹ ነው ማለት አላህ ዘንድ ተውበቱ ተቀባይ ሲኖረው አንደኛው መስፈርት ይህንን ሐራሙን ምንም እንኳን ለይቶ ባያቀውም ግን በመጠን ለይቶ ወጪ ማድረግ አለበት ነው የሚለው የሚሉት እና ይሄ ተውበትን ማድረግ የተመለከተ ነው እንጂ ሆን ብሎ በእንዲህ አይነት ስራ ላይ መሰማራት በቀጥታም ባይሆን እንኳን أكسيونية جزومة سمراتني ميثاقرو بث منم أكباب ميلم من نديها لم آآ آه علم بدرو غزي آيتوكا مالتنو نا آآ آه آآ لبليبالي ميكاباوتلوكو كومناغر عندساو يا أند درجتن أكسيون جزا مالت يه أكسيون آآ آه غري هندمي توكاو حصة شائعة في رأسي مال الشركة هنا آآ آه أكسيون مالت. ምንድን ነው ከአጠቃላዩ ከድርጅቱ ወይም ከካምፓኒው ንብረትና ሀብት የሆነ ያህል የራሱ የሆነ ድርሻ አለው ስለዚህ ይህ ካምፓኒ የሚሰራው ስራ ሁሉ እሱንም ይመለከተዋል እሱ ራሱ እንደተሳተፈ ይቆጠራል እሱ በቀጥታ ባይሳተፍ እንኳን በተወካይ አማካኝነት እየተሳተፈ ነው ስለዚህ ከቅድሙ ቃዒዳ ወይም መርሆ ጋር የሚለያይበት አንዱ ዋነኛው አንኳር ነጥብ ሐራም ላይ በቀጥታም ባይሆን ወይም በዋነኝነትም ባይሆን በጎነኞች የተሰማሩ ድርጅቶችን አክሲዮን መግዛት ማለት ቀጥታ መሳተፍ ማለት ነው ሐራሙ ላይ መሳተፍ ማለት ነው እና ይህን የምንልበት ምክንያት ደግሞ ሁለቱን ነገር ያካተተ ነው ያኔ ገንዘብ በይዞታችን ስላለ ብቻ አይደለም ገንዘብንም ስራንም ያካተተ ነገር ነው ስራውን ግን እኛ ባንሰራው ሌሎቹ በእኛ ውክልና መሰረት ይሰሩታልና ማለት ነው

ከሌላ ነገር ተያይዞ ተከታይ ሆኖ ከመጣ ግን ሊፈቀድ ይችላል ለምሳሌ አንዲትን እንስሳ በሆዳ ውስጥ ያለውን ፅን ስለብቻው መግዛት አይፈቀድም ነገር ግን እንስሳዋ እርጉስ ስለሆነች ዋጋው ቢጨምር እንኳን አጠቃላይ መግዛት ይቻላል እና ከዚህ ጋር ሊያመሳስሉት እየሞከሩ ነው ማለት ነው ግን ቅድም እንዳልነው ይሄኛውም እዚህ ላይ የሚሰራ አይደለም ምክንያቱም መሳተፍና ማለት ሐራሙ ነገር ላይ ቀጥታ መሳተፍና ነገር ግን ያ ሓራሙ በሓላል ተሸፍኖ ሳለ ያ ነገር በዚህ መልኩ ለገቢ ለብቻው ታስቦ ሳይሆን መገዛቱ በሸሪያ አንደኛ የተፈቀደ እስከሆነ ድረስ ችግር የለውም ሁለተኛ ደግሞ ቅድም የጠቀስ ነው ምሳሌ ለምሳሌ ያ የተከለከለው ነገር በትክክል የሐራም ስራ ሆኖ አይደለም ስራ ሳይሆን ያለ ጉዳት ነገር ነው ግን ጉዳቱ በጥቅም ተሸፍኗል ነው ነገር ግን ጉዳቱን መስራት ይቻላል ወይ ነው አሁን ጥያቄው ይሄ ነው ትልቁ ነጥም ማለት ነው እና ግን እንደዛ አይደለም አክሲዮን መግዛት ማለት መሳተፍ ነው ቀጥታ ማለት ነው ይሄ ሊታወቅ ይገባል አንዳንዶቹም መልክተኛው አለ ሰላት ለምሳሌ አይሁዳውያን ጋር ሄደው በልተዋል ምክንያቱም አላ ስብን ተላ ሰሚያና ሊልከቢ አካሉና ሊስሑት ብሏቸው آه يعني ربان ولم ولده لم يبل مهناش يتوكل إن السكر ميلوت بل توال ميرث نجر كذكر ميعيزان نجر يلم مكنياتهم آه ملك تاني عليه الصلاة والسلام يا حرام نجر لا ألساتفه آه هو لا تناجرتش ملاجتي أسفل اللي قال زيها جنبه حلال إن حرام آه يتدبل لك بتي هون سو تربيت أران ويدا مست أطابي سطن ويدا مك السجاري هون مستقابر يشيات ويجب يتحلى لي هون مستقابر مفسم يفك هذا السبب إني يا أن سلال في الفسم نعم نقدر سويه وهنا ما دروا يفك هذا الثالث مالت يعني حلال نحرا من يكلا كلام سرت يفك هذا الثالث مالت هذا إن لا باكسيون يتنسى يهون درجة تست أبالهونو مسات في مالت ترجمه ከእንዲህ አይነት ሐላልና ሐራምን ከቀላቀለ ሰው ጋር መስተጋበር መፈጸም ወይም ደግሞ ከሱ ስጦታ መቀበል ሳይሆን ያኛውን ሰውዬ ራሱ መሆን ነው ይሄንን ሐራሙን የሚሰራውን ሰውዬ መሆን ነው ምክንያቱም አክሲዮ መግዛት ማለት ቅድም እንዳልነው ባለቤት መሆን ማለት እና ማለት ነው ስለዚህ ከዚህ አንጻር የሚገናኙ ነገሮች አይደለም ማለት ነው አይደሉም ማለት ነው እንደዚሁም አንዳንዶች ሙም በልዋ የሚባል ነገር አለ ማለት ነገሮች በጣም ተሰራጭተው ሰዎች መጠንቀቅ እስኪያቅታቸው ድረስ ስርጭታቸው ሲያይል ከእንዲህ አይነት ነገር መቆጠብ የሚከብድ በሚሆንበት አጋጣሚ ያን ነገር መስራቱ ሓጃ ስለሆነ አይከለከልም የሚል አይነት አቋም ያንጸባርቃሉ ይሄ በመሰረቱ ትክክለኛ የፊቅ መርሆ ሆነው ነገር ግን አሁንም እዚህ ላይ የሚሰራ አይደለም ምክንያቱም አስገዳጅ ነገር የለም ማለት ሙም ልበልዋህ የሚባለው አሁን እንዳልኩት መጠንቀቅ የሚከብድ ወይም የማይቻልበት ደረጃ ላይ ሲደርስ ነው እንጂ ያንን ዕሙም ተብሎ በዚህ ስያሜ ውስጥ የተከተተውን ጥፋት ወይም መጥፎ ተግባር መስራት እኛ በራሳችን ይፈቀድልናል ማለት አይደለም ሁለቱን መለየት የግድ ነው ማለት ነው ስለዚህ ዋናው ትልቁ ቁም ነገር ባለቤት መሆን ማለት በስራው ላይ በቀጥታም ይሁን በተዘዋዋሪ መሳተፍ ማለት ስለሆነ ልዩነታቸውን ማወቅ ያስፈልጋል እና በወለድ ለምሳሌ ባንክ ውስጥ የሚያስቀምጡ እና ወለዱን የሚቀበሉ ድርጅቶች ውስጥ አክሲዮን በመግዛት መሳተፍ የሚፈቀድበት ሁኔታ የለም የሚለው ላይ እንደርሳለን ማለት ነው እና ለዚህ ነው ለምሳሌ የትልቁ የፊቅ ጉባኤ ያወጡት የፈትዋ መግለጫ ላይ

የሚያገኙት ድጋፍ እንዳለ ይጠቁማሉ እዛ ፕሮስፔክት ላይ ተጽፎ እናገኛለን ማለት ነው እና እዚሁ ላይ ማለት ይሄ አልቃኢም አልማልያ ወይም ፕሮስፔክተስ ላይ የተጻፈው ብቻ ሳይሆን ሌሎች ቦታዎች ላይም ቴሌ ብር የሚሰራውን ስራ ስንመለከት እንዲህ አይነት ከትክክለኛው የሸሪ አካሄድ የወጡ ስምሪቶችም እንዳሉ ያሳያል ዋናው ተግባሩ ሀላል ቢሆንም ማለት ነው እና آه بندهنت هونه تالا یالو یه تیم چون در دیتوش بهت ملکته یه طبعا تكلنا هنا وصل درجتنا على وصل من يلالو والتحريم في ذلك واضح لعموم الأدلة من الكتاب والسنة في تحريم الربا الزيه يالو ارمنوت بتعام قلت سنة يلالو من من يولى الدراس ويدا لم يلالو انه عندما يتوقعوا مجمع كتلايو اقارات آه የተሰባሰቡ ታላላቅ የፊቅ ሊቃውንት የሚያስተላልፉት ፈትዋ ነው የአንድ ሀገር ለምሳሌ ዕለማዎች ብቻ አይደሉም ማለት ነው መነሻቸውን ደግሞ ሲገልጹ ያው ሪባ ወይም ወለድ መከልከሉ ጥቅል በሆነ መልኩ የተረጋገጠ እንጂ ውስን የሆኑ ወይም ለምሳሌ ትንሽ ከሆነ ይፈቀዳል የሚል ህግ የለም በሁሉም ዕለማዎች ስምምነት ሪባ አንድን ፐርሰንት ወይም ከዛም ያነሰ ቢሆን ይከለክላል ቀጥታ በዚ ላይ የምንሳተፍ ከሆነ آه ابن مسعود من آه ولو قبضة من علف مالت لنسس عمانو ايه ويم درقوش لمسالي يميسا تاون مقب عن بيت زقن ويم عن بيت جبت امكان بيهون ما أمر آه يفكر ريباي هنا المالتنا سلازي آه تلك النات النشي مبالي اللو مالتنا آه من يلالو آه وعلى لأن شراء أسهم الشركات لأن شراء أسهم الشركات التي تتعامل بالربا مع علم المشتري بذلك يعني اشتراك المشتري نفسه في التعامل بالربا بربا وين بولد يعني ميا بدر مي بدر تعامل ميا درقو درجة واتشين أكسيون واتش مالت ترقومو يمي سو وراسو يا ربا ويم يولد تقبارولي مساتفو مالتنو مكنياتهم مجلس الإدارة ويمدمو مالج مت بوردو كلهم موكلونا يمسرعوا يعني مالتنا سلازي إياه وقا كل كلنا من امترطري مالتنا لأن السهم يمثل جزءا شائعا من رأس مال الشركة كانت معنى سوى عندي تاكسيون مالت ترقوه من دنا كشركة وام كدرجة رأس المال هنا آه والسنيال هنا درشاء مالتنا شائع والسنيال هنا مالت يتفلق

وسن يال هنا كله من نبرة مي ملكت جن بفرسنت بتشيدة قدبة بعلى بيت النت يا شركة نبرة مي مسيت وتشن بتملك كتم على فنا النافع كل مال تقرضه الشركة بفائدة أو تقترضه تقترضه بفائدة فللمساهم نصيب منه ما درجته با ولد يا مي بدرو ويمي بدرو ترفنجر نجر كله هنا اسم الكتو يا أكسيون بالبيت درشا له وددم تلا مالتنا لأن الذين يباشرون الإقراض والاقتراض بالفائدة يقومون بهذا العمل نيابة عنهم كنياتهم آه يا ميا بدروت ميهون مي بدروت بولد ميا بدروت ميهون مي بدروت السن آه وكلونه هنا نهمي مالتنا والتوكيل بعمل المحرم لا يجوز آه حرامي هنا النقر آه سوتش السن وكلون عند سو آه ቢወክል አይፈቀድም እና ይላሉ ስለዚህ ልክ በድሮ ጊዜ ለምሳሌ ከሁለት ከሰው ሰው ጋራ ዛሬም አንዳንድ ሰዎች በገንዘባቸው ለምሳሌ የሆነን ሰው ትርፍ ከሱ ጋር እየተሻረኩ ወይም እየተጋሩ እንደሚያሰሩት ማለት ነው ሰውየው የሚሰማራበት ሐራም ቢሆንም እኔ ገንዘብ ብቻ ነው ያወጣት እንጂ አይመለከተኝም እንደማይባለው ሁሉ ይህም ላይ ያው ተመሳሳይ ፍርድ ነው የሚሰጠው እንጂ የተለየ ነገር አይሆንም ማለት ነው ዞሮ ዞሮ ያው بتالي بتالي ريبا وين مولد بتعم كبادي هنا تفات ما هني توقع شريعة بزيه قدي لي بتعم يتبك أي هنا من مريان ناستر اللفه ولد مبلات مالت الله وطورنا تعوجبت يهونا تقبارنا هي بيت يوم عينة ليلة ونجلي التتكسم آه زموت كما فزم ببوزو باندان بعد أن حريت وشلي لك اطفي وانجلوش لا في ونجلوش تمت دوال مية يوم عليه الصلاة والسلام هن أن موال ولا دني جابر بن عبد الله في صحيح مسلم لعن رسول الله صلى الله عليه وسلم آكل الربا ومؤكله وشاهده وكاتبيه وقالهم سواء ملت عليه الصلاة والسلام ربان مبلا أبد روما مالتنو ومؤكله የሚያበላ ማለት ያው ተበድሮ ትርፍ የሚከፍል ማለት ነው ወካቲበሁ የሚጽፈው ውሉን የሚጽፈው ማለት ነው የሚያሳልጠው ስለዚህ ባንክ ውስጥ እንግዲህ የወለድ ባንክ እስካሁን ድረስ ተቀጥሮ መስራቱ እዚ ውስጥ ይከተል ማለት ነው ወሻሂደይ ምስክሮቹ በተለምዶ ሁለት ምስክሮች ይኖራሉ እና ቀጥታ የወለዱ መስተጋበር ላይ ባይሳተፈው ራሱ በመምስከራቸው የተነሳ ተረግመዋል ምናሉ እንዲያው መልክተኛው ወቃለ ሁም እኩል ናቸዋል ምንም ልዩነት የላቸውም ስለዚህ ይሄ ከባድ ነገር ነው ለዚህ ነው ሸሪዓ በቀጥታ ብቻ ሳይሆን በተዘዋዋሪ ወደ ሪባ ወይም ወለድ ሊያደርሱ የሚችሉ ተግባራትን ከሩቁ ነው በሩን የዘጋ አንዳንድ ክልከላዎችን ስንመለከት በራሳቸው ወለድ ኖሮባቸው ሳይሆን ወደ ወለድ ሊያደርሱ ይችላሉ ተብለው የተከለከሉ መሆናቸው በዕለማዎች ተብራርተዋል። ብዙ ምሳሌዎችም አለው አልሙሂም ያው እንዳይረዝም እዚህ ላይ እናበቃለን ወለድን አስመልክቶ بتاليه بنقول لدن أسمه الملكة وين الناسو ترى <applause> وين <applause> بروتش إنما متعتواش عندالله يتواقل أو ااا عندي رزم لزاري الزيه لأننا بقنا بيلقى زي الله كايله بزه زوريه وجن بروتشني منات ربت ملكتي نور المالثنو هذا والله أعلم فما كان من ذلك من صواب فمن الله وحده وما كان من خطا فمني ومن الشيطان وصلى الله على محمد وآله وصحبه أجمعين جزاك الله يا شيخ انقدي يا جماعه كلكم مينن በጣም ትልቅ አስፈላጊ የሆነ ፈትዋ ነው እና ሁላችሁም በፈቷ ወንድ ተማራችሁ ሼር በማድረግ እንዲያውቁት ማድረግ ግዴታ አለብን ማለት ነው ያጀማ ሁላችሁም አደራ ማደረ ቪዲዮ ሼር አድርጎት ቪዲዮንም ላይ አድርጉት ኮሜንት ላይ የምትሰማችሁን ሀሳብ አስተያየት አስቀምጡልኝ ኢንሻአላህ እናንተ ጋር ማስተማር ናዝናኝ ቪዲዮዎች እንዲሁም እንደዚህ አጥራ አጥር ያሉ ዳዋ ወይም ደግሞ ፈትዋዎች ካሏችሁ በቴሌግራም ቦት በኩል ትልኩልኝ ትችላላችሁ በዚህኛው ዩዘር ኔም ማለት ነው ይያመጣውኝ እዚህ ከጀማው ጋር ሪያክት እናደርግበታለን እንማማርበታለን ማለት ነው ኢንሻአላህ ይዛሬ ቪዲዮ ጀርሰ ደርሰናል በቀጣይ ቪዲዮ እስክንገናኝ ሁላችሁም በያላችሁ በሰላም ልኝ ሀገራችን ላይም ከሀገራችን ውጭ ጦርነቶችን ያሉ ጦርነቶችን አላረጋጋልን አላስቆምልን አላህ ሰላሙን ያውርልን ወሰላሙ አለይኩም ወረህመቱላሂ ወበረካቱ